Horn of Africa might be headed for yet another war. እኛ ሌላ ሀገር ወሮን ቢሆን ኖሮ ይታይ ነበር. It will further destabilize that region. ችግሩ ያለው ውስጣችን ነው. የአፍሪካ ቀን አወዛጋቢና ግራጋቢ ለምን ሆነ? ደስታው እዚህ ይጀምራል ቢሎት ይሄን ዝግጅት የደገፈልን DMC Real Estate ነው DMC Real Estate አሁን ደግሞ 25% ታላቅናሽ በማድረግ ከብር 590,000 ጀምሮ ድጋሚ የማይገኝ ድል ይዞሎት መጥቷል DMC 50% የባንክ ብድር የተመቻቸለት ከስቱዲዮ ጀምሮ እስከ ባለአራት መኝታ ቤት 10% ብቻ ቅድመ ክፍያ ከፍለው ቀሪውን ቀስ ብለው በግንባታ ሂደት የሚከፍሉት DMC Real Estate አድራሻችን ለቡባ ፕራታይል ከቻድ ኤምባሲ ፊት ለፊት ለበለጠ መረጃ በ0923 0936 ወይም በ0937 628 8 ይደውሉ DMC Real Estate የአፍሪካ ቀንድ የሚለው ሲያሜ ከሰሜን ምስራቅ አፍሪካ ሽብልቅ ተነስቶ እንደ በሬ ቀንድ ወደ ህንድ ውቅያኖስ እስከሚዘረጋው ከባቢ የሚደርስ ክፍል ቢሆንም በአንዳንድ ምሁራን ጥናቶች ታላቁ ቀንድ ወይም The Greater Horn Region ተብሎ የሚጠራው ክፍል ግን ደቡብ ሱዳንን ጨምሮ ኬንያና ሱዳንን በማካተት እስከ ሩዋንዳ ድረስ የሚዘረጋ እንደሆነ ተጠቅሷል። ሆኖም የትኛውንም አካባቢ ከአጎራባቾቹ ሙሉ ለሙሉ ለይቶ መበየን ባይቻልም ቀንዱ ግን ከሱዳን ጋር ያለው ግንኙነት ተለይቶ ሊቀርብ የሚችልበት እድል እንዳለ የሚያነሱ ወገኖች አልጠፉም። ለዚህ ደግሞ የሱዳን መንግስት ልውና ከኢትዮጵያም ሆነ ከምስራቃዊ አጎራባቾቹ ይልቅ ከግብጽና ከአባይ ጋር የተሳሰረ ነው የሚለው መከራከሪያ ደመቅ ብሎ ይነሳል። በሌላ በኩል የኬንያ ወደ ቀንዱ ሀገራት ጎራ መሳብ አብይ ምክንያቱ በሰሜን ምስራቅ ግዛቶቿ ውስጥ ባለው የሶማሌ ህዝብ የተነሳ ቢሆንም ህልውናዋ ግን በዋናነት ከቀድሞዋ የብሪታንያ ቅኝ ተገዥነት የተጣባ በመሆኑ የቀንዱ ፖለቲካ ታካኪነቷን ያሳሰዋል ይሉናል እነኚሁ አሰላሳዮች። ይህ የአፍሪካ ቀንድ ቀጠና ከአፍሪካ ውጭ ባለው ዓለም ዘንድ እጅግ ጥልቅና ውስብስብ ችግር ያለበት ተደርጎ መወሰድ ከጀመረ ዘመናት አልፈዋል። ለዚህ እንደ ክሪስቶፈር ክላፋም ያሉ የጉዳዩ ጠሊቅ ተመራማሪዎች የቀንዱ ሀገራት የሥነ መንግሥት ምስረታ ከተቀረው የአፍሪካ ክፍል ያለው ልዩ መልክ አብይ ምክንያት ሆኖ አገልግሏል ይላሉ። የአፍሪካ ቀንድ የመልክዓ ምድር፣ የታሪክ፣ የህዝብ ብዛት፣ የፖለቲካና የባህል ልዩነት በቀጠናው ማህበረሰቦችና በመንግስታቱ መካከል ግጭት እንዲፈጠር ተጨማሪ ምክንያት መሆኑንም ይጠቅሳሉ። የውጭ ኃይላት ከቀጠናው ጋር የውክልና ፖለቲካ እንዲጫወቱ ካደረጓቸው ምክንያቶች ውስጥም እነኚህ ልዩነቶች ዋና መሆናቸውም ነው ተደጋግሞ የሚገለጸው። ቀንዱ የታሪክ አጋጣሚ ሆኖ በዓለም ማህበረ ኢኮኖሚያዊ ተለውጦ መስቀለኛ መንገድ ላይ ራሱን የከሰተ ነው። በዘመናት ሂደት ነጋዴዎች በዚህ ቀጠና ከሰሜን ወደ ደቡብ፣ ከምዕራብ ወደ ምስራቅ ሲጓዙ ኖረውበታል። የተለያዩ የሥነ መንግሥት ኢምፓየሮች ወይም ግዛት አጼዎች ኃይላቸው ሲገስፍና መልሶ ሲንኮታኮትም ታይቶበታል። እስልምናና ክርስትና ከሥነ ፍጥረታቸው መጀመሪያ ዘመናት አንስቶ ራሳቸውን ለመከሰት ያልተቸገሩበት ቀጠናም ነው። የአባይ ወንዝም ከዚሁ አካባቢ ተነስቶ ግብጽ በመድረስ በርካታ ሀገራትን እስከ ወዲያኛው በህልውና በማጋመዱ ትናንትም ሆነ ዛሬ የቅርብና የሩቅ መንግስታት አይን የሚያርፍበት የዓለም ክፍል እንዲሆን አስችሎታል። ቀንዱ የከባቢውን ህዝቦች ከቀይ ባህር፣ ከኤደን ባህረ ሰላጤና ከህንድ ውቅያኖስ ጋር ባስተሳሰረበት የሺህ ዘመናት ጉዞ የሚነገርለት ታሪክ እንዲህ ባጭር ደቂቃ ተተርኮ የሚያልቅ አይደለም። ዛሬ ላይ ጅቡቲ፣ ኤርትራ፣ ኢትዮጵያ፣ ሱዳን፣ ደቡብ ሱዳንና ሶማሊያን ያካተተው ይህ ከባቢ ኬንያና ዩጋንዳንም ጭምር በቅርበት አስተሳስሮ ዳግም የታላላቅ ሀያላንን ትኩረት የሳበ ቀጠና ከሆነም ሰነባብቷል። በዚህ ረገድ በቅርብ ባሉት የመካከለኛው ምስራቅ ሙስሊም ሀገራት መካከል ያለው የአስተምሮ ልዩነት ትንቅንቅ ያስከፈለው ክቡድ ዋጋ፣ በየመን ያለውና አሁን ላይ እጅግ የተጋጋመው ግጭት፣ በቀይ ባህር በኩል የሚካሄደውን የንግድ ደህንነት ስጋት ላይ የመጣሉ እውነታ፣ የሽብርተኝነት ፈተናና ከፍተኛ የሆነ የዜጎች ፍልሰት በከባቢው መኖር ጉዳይ ዓለም አቀፉ ማህበረሰብ በተለይም የአውሮፓ ህብረት በዚህ ወሳኝ የአፍሪካ ክፍል ዲፕሎማሲያዊ፣ ኢኮኖሚያዊና የጸጥታ እንቅስቃሴ ውስጥ እጁን በደንብ እንዲዘረጋ ምክንያትም ሆኗል። ነገሩን በጂኦፖለቲካዊ ቋንቋ እናስቀምጠው ካልን ቀንዱ በጣም በተበጣጠሰ ደረጃም ቢሆን የምዕራቡ ዓለም ደቡባዊ መንደር ሆኗል ማለት ይቻላል። የምዕራቡ ዓለም ፍላጎት ሽብርተኝነትን መከላከል፣ መልካም አስተዳደርንና ሊበራላዊ ስርዓት ንግዱን መትከል ብሎ
ኢኮኖሚያዊ እድገታቸውን ከባህረ ሰላጤው የጸጥታ ጉዳይ ጋር ቁልፍ ትስስር ያለው መሆኑን የጋራ አቋም በመያዝ ከባቢውን ወደ መረጋጋትና አንድነት ማምጣት በሚል ዓላማ ተቀይዷል። በሌላ በኩል ይሄው ቀጠና የመካከለኛው ምስራቅ ሙስሊም ሀገራት የሽኩቻ ጓሮም ነው። ሀገራቱ እርስ በርስ እየተላተሙም ቢሆን ግን በአፍሪካ ቀንድ የራሳቸውን ጥቅም ለማስጠበቅ ወስነው በንቃት መስራት ከጀመሩ ውለው አድረዋል። ሰፊው ዓለም አቀፍ ስርዓት በቀንዱ አካባቢያዊ ፖለቲካ ላይ ያለው ተጽዕኖ ትልቅና አንዳንድ ጊዜም እጅግ ወሳኝ ነው። ነገር ግን የተጽዕኖ አቅጣጫም ሆነ ጉዳቱ ምን ተራሱን የሚቀጥለው ለአካባቢው ውስጣዊ መዋቅር ምላሽ በሚሰጥበት መንገድ ነው። ዓለሙን ከሉላዊነት በኩል ለሚመለከቱት ለነኚህ ኃይሎች ባደጉ ሀገራት መካከል ያለው ሰፊ የኃይል አለመመጣጠን ጥልቅ ድህነትና ውስጣዊ ግጭቶች ካለበት ከዚህ ቀጠና ግዙፍ ከመሆኑ አኳያ አንዱ አንዱን ለመቆጣጠር መትጋቱ አስገራሚ አይደለም። ተደጋጋሚ የታዩ ድቀቶችን ለተመለከቱት በከባቢው ውስጥ ላሉት ህዝቦችም ራሳቸውን የውጫዊ ብዝበዛና ጠባጫሪነት ተጎጂዎች አድርጎ መመልከቱ ይቀላቸዋል። እናም ላሉበት መጥፎ ሁኔታ መፈጠር ኃላፊነቱን ለመሪዎቻቸው ከመስጠት ይልቅ ወደ መልካም ነገሮች ሊቀየሩ የሚችሉ ተነሳሽነቶችን እንዳያነቃቁ ጭምር ለመሪዎቻቸው ይሁንታ መስጠትን ከልክለዋል። እዚህ ጋር የቀንዱ የተለየ መለዩ የነበረው ሁልጊዜም በሚባል ደረጃ ኢትዮጵያ የውጭ ኃይሎች አካባቢውን የሚመለከቱበት መታያ መሆኗ ሲሆን፣ ይህም በሌሎቹ የቀንዱ ሀገራት ዘንድ የቅሬታ አልፎም የቁጣ መነሻ መሆኑ ነው። ኢትዮጵያ የቀንዱን ሀገራት በዙሪያ የምትጎራበት፣ በቆዳ ስፋትም ሆነ በህዝብ ብዛት የምትልቅ፣ በሀገረ መንግስት ምስረታዋም ረገድ ከሌሎቹ የቀንዱ ሀገራት በተለየ መልኩ የራሷን መንግስት በራሷ ያቆመች መሆኗ ለዚህ እንቆቅልሽ ቁልፍ ሚስጥር መሆኑንም ቀደም ብለን የጠቀስነው የፖለቲካል ሳይንስ ተመራማሪው ክሪስቶፈር ክላፋም ዘ ሆርን ኦፍ አፍሪካ ስቴት ፎርሜሽን ኤንድ ዲኬይ በተባለው መጽሐፍ አስፍሯል። በእነኚህ ዝርዝር ምክንያቶች የኢትዮጵያ መንግስታት የራሳቸውንም ሆነ በአጠቃላይ የአካባቢውን መረጋጋት የማስተናገድ የነበራቸው መሆኑ ውጫዊ ተዋንያኑ ምንም እንኳን አንዳንድ ጊዜ ፍላጎቶቻቸው የረጅም ጊዜ አሉታዊ መዘዞችን ቢያመጡ፣ ፖሊሲዎቻቸውን ሲነድፉ ግን ከኢትዮጵያ ሰፊ ፍላጎቶች ጋር በስፋት እንዲያጣጥሙ አስገድዷቸዋል። ለማሳያ ያህል በ1952ቱ የኢትዮጵያና ኤርትራ ፌዴሬሽን ወቅት የነበረው የንጉሠ ነገሥቱ መንግሥት ኤርትራ ላይ ያለውን የይገባኛል ጥያቄ ከሉላዩ ዓለም የደህንነት መዋቅር ጋር ያስተሳሰረው በቀዝቃዛው ጦርነት አውድ አሜሪካ የምትፈልገውን ወሳኝ የግንኙነት የጦር ሰፈር ኤርትራ ውስጥ እንድታገኝ በማስቻል ነበር። ሩሲያ በአንዋር ሳዳት አማካኝነት ከግብጽ በተባረረች ማግስት ወደዚህ አካባቢ ለመምጣት ስትሻ ያደረገችውም ነገር አሜሪካ ከኢትዮጵያ ጋር በማበሯ ከአካባቢው ደካማው ሀገር ሶማሊያ ጋር ትስስርን ማበጀት ነበር። የ1966ቱን የኢትዮጵያ አብዮት ተከትሎ ኢትዮጵያ ወገንተኝነቷን ስትቀይር ሩሲያ ጥምረቷን ከሶማሊያ ወደ ኢትዮጵያ ለማዞር ሁለቴ ማስተባል አስፈለጋትም ነበር። ይህም አሜሪካንን መሄድ ወዳልፈለገችው አቅጣጫ ወደ ሶማሊያ ለመዞር ውሳኔ ላይ እንድትደርስና በሂደትም ኢትዮጵያን እንደገና ማግኘት ይቻላል በሚለው ከባድ ጥያቄ ውስጥ ገብታ ገና የቀዝቃዛው ጦርነት ሳያከትም ያልተከለሰ ሶሻሊዝምን ነው የምናራምደው ይሉ የነበሩትን የሰሜን ኢትዮጵያ አማጽያንን እስከ መደገፍ አደረሳት። ባለፉት ቅርብ ዓመታት ወደ አካባቢው የመጣችው አዲሲቷ ሉላዊ ሀያል ሀገር ቻይናም እንዲሁ ፍላጎቷን ኢትዮጵያ ላይ የጣለችው ከሌሎቹ ሀገራት አስቀድማ ነበር። አስቀድሞ እንደተጠቀሰው የአፍሪካውያኑ ስምምነት በኤርትራ ጉዳይ ላይም ሆነ በቅኝ ግዛት ክፍፍሉ ወቅት ኢትዮጵያ በያዘችው ሶማሌዎች በሚኖሩበት አካባቢ ላይ ሶማሊያ ባቀረበችው የይገባኛል ጥያቄ ላይ እንደታየው ጭምር ለኢትዮጵያ ያደላ ነበር። እነኚህ መላቀቶች ከአውሮፓውያኑ 1991 በኋላም ተደጋግመዋል። ከልዕለ ሀያል ሀገር ጋር ያለ ህብረት ዋጋ ባጣበት የድህረ ቀዝቃዛው ጦርነት ወቅት የበላይ የነበሩት ምዕራባውያን ሊብራል ዲሞክራሲን፣ መልካም አስተዳደርን፣ የግጭት አፈታተንና ኢኮኖሚያዊ ልማትን አፍሪካን ወደ ዋሽንግተኑ ስምምነት መውሰጃ መለኪያዎች በማድረግ አዲስና ሁሉንም የሚጠቅም ሉላዊ ስርዓት ወደ ማበጀት ተመልክተው ነበር። ምጻቱ ግን በምርጫ ሰላማዊ የስልጣን ሽግግር በማድረግ የተረጋገጠ እውነተኛ የብዝሃ ፓርቲ ዲሞክራሲ የገነባች የአካባቢው ብቸኛ ሀገር ዓለም አቀፍ እውቅና የተነፈገችው ሶማሌላንድ መሆኗ ነው። የአካባቢው መሪ ሀገር የሆነችው ኢትዮጵያ ሳይቀር ይህን አጀንዳ ያሟላችው በጣም በከፊል ነው። ከቅርብ ጊዜያት ወዲህ ቀንዱን እየነካው ባለው ሉላዊ ለውጥ ደግሞ የኤዥያ ሀገራት በተለይም የቻይና መነሳት በነባሮቹ አካባቢያዊ ግንኙነቶች መላቀቅ ውስጥ ለመሰንቀር ብዙ የቸገራት አልሆነም።
منم منقوان يه چاينا ودا كوابيو عود مطلق بتا مستنداكي بيهونم بتاريك بكندوست وان ننجاو چاي توانيان كنبروت يه اوروبا كنجيجي هغراتنا يكسكازو تورنت لإله هيالان انصار كتاييجن واغا باللو ملكو يتليه چاگرونا ناگنيا تالن چاينا اند اوروبايانو كنجيجيوج غزاتايو منيوتوش كالميازوانا بتليم لقدمو احاديق مرو ايتيوبياو منقست مريتيونا يلماتايو منقست فنوت كماقرواوچي روسيا كشيستي متو سلستاوچو مچارشا كشيستي متو سامانيوچو مچارشا درس بتليم بايتيوبيا بيوت لين دنب براتاين التسنو بمادرق ريو تالما يمان نقاك يالما اقرب الدفرچم چاينا جيبوتي لأي كالاتا ديسو سفراوچي تراتيجي بلاغوتوچوا كروسيا ان اميريكا بجيبو يراك امنو ለኢኮኖሚያ የሞአለን ዋይ ብቻ ወነቹልና በአካባቢው ዲፕሎማሲያዊ በላይነት ባላት ኢትዮጵያ ላይ ያላት አትኩሮስ ግን ከታሪካዊ መርሆቿ ያፈነገጠ አይደለም። በዚህም በተለይም በመሰረተ ልማትና በፋብሪካዎች ላይ የከወነችው ሞአለን ዋይ የኢትዮጵያን ኢኮኖሚ መሰረቶች ለማጠናከር መርዳቱ በብዙዎች ዘንድ ይታመናል። በሌላ በኩል የእስልምና አስደናቂ ሉላዊ ቦታ የማግኘት ከፍታ በአፍሪካ ቀንዳውት በደንብ የሚገለጠው በሰሜን ምስራቅ አፍሪካና በአጎራባቹ የአረብ ባህር ሰርጥ መካከለ ያደገ በሄደው ትስስሮች ነው። ተቀራርቦ ከመገኘታቸው በተጨማሪ በንግድና በባህላዊ ግንኙነቶች በተለይም በሃይማኖት የተሳሰሩት እነኛ አካባቢዎች በአለም አቀፋዊ ጉዳዮች መለያየታቸው የመጣው መጀመሪያ በአውሮፓ ቅኝ ግዛት ኋላ አፍሪካን በራስ ግር መቆም በቀየረው የአፍሪካ አንድነት ድርጅትና ቀጥሎ በመጣው አፍሪካ ህብረት ዲፕሎማሲያዊ ገቢራዊ ስምምነቶች የተነሳ ነው። የአፍሪካ ዲፕሎማሲ ደግሞ በተራው ትኩረት ያደረገው መጀመሪያ በአህጉሪቱ ውስጥ ያሉትን ግጭቶች በመፍታት ከዚያም በሁለተኛነት በቅኝ ግዛትና በከስካዛው ጦርነት ከሚወከሉት ታሪካዊ የተሰነ ማከሎች ጋር አህጉሪቱ ባላት ግንኙነቶች ላይ ነበር። ንቁና ግጭት ያለበት የእስልምና ዓለም አቀፍ ፖለቲካ መምጣት እነኚህን ለረጅም ጊዜ ሰነበቱ ዑነታዎች የመበጥበጥ ስጋቶችን ጋርቷል። በተለይም ንቁ ተሳታፊ በሆኑት የእስልምና ቅርጾች በተለይም በሰለፊዝምና እንደ አልሸባብ በመሰሉ ድርጅቶች መፈጠር እየተፋጠነ ያለው መረባበሽ በቀንዱ ላይ ቀጥተኛ ተጽዕኖ አድርጓል። በሌላ በኩል ደግሞ በአረቢያ ባህር ሰርጥ ውስጥ በተለይም የየመን ጦርነት ለቀንዱ ሀገራት መከፋፈሎችን ሲያዋልድ ለምሳሌ ያህልም ኤርትራን ዲፕሎማሲያዊ መንደጠሏን ከመቀነስ ባለፈ ወዳጆችንና የገንዘብ ምንጮችን እንድታገኝ አስችሏታል። ጅቡቲም ሌላኛዋ ግልጽ ተጠቃሚ ሀገር ሆናለች። የሺዓ እስልምና ለመኖር የኢራንን ተጽዕኖ ቢገታም ሳውዲ አረቢያና የገልፍ ሀገራት በአካባቢው ውስጥ ንቁ ሚና መጫወት ግን ጀምረዋል። እዚህ ጋር በአረብ የጸዳያብዮት ማግስትና በመካከለኛው ምስራቅ በሱኒና በሺዓ ማህበረሰቦች መካከለ ያለው ፍጥጫ መካረር በአፍሪካ ቀንድ ላይ ቀጥተኛ ተጽዕኖ እንዳለው መረዳት ተገቢ የሚሆነው ነኚህ እድገቶች የአፍሪካ ቀንድ ባለም ላይ ያለውን ቢና ባስደናቂ ሁኔታ ከመለወጥ አልፈው በቀጠናው ሀገሮች መካከል ስላለው ግንኙነት አንዳንድ ግምቶችን እስከማናጋት መድረሳቸው ነው። ይህም የምዕራባውያን ፖሊሲዎች በቀጠናው ውስጥ የራሳቸውን ግምት በጥንቃቄ እንዲገመግሙ እስከማስገደድ ደርሷል። ለአፍሪካ ቀንድ ሲታሰብ አብይ ሆነው የሚነሱት የቀጠናው ተግዳሮቶች ሶስት ናቸው። የመጀመሪያው የሀገራቱ መንግስታት ዜጎቻቸውን ካሉባቸው ታሪካዊ ሆነ ነባራዊ ነውጦች አንድ ደረጃ ከፍ ወደሚያደርግ ሀገራዊ ፕሮጀክት የማምጣት ጉዳይ ነው። እዚህ ጋር መንግስታቱ እንዲህ ያሉ ፕሮጀክቶች ባያጡ እንኳ መንገዳቸውን በማሳመንና በማስገደድ ምርጫ ላይ የተንጠለጠለ ማድረጋቸው በራሱ ችግር እንደሆነ ነው የሚታመነው። ሁለተኛው ፈተና ደግሞ ቀጠናው አንዳች የተሳካ ማህበራዊ ኢኮኖሚያዊ ውህደት ለመፍጠር ያለበት ፖለቲካዊ ጠባይ ትልቅ ማነቆ መሆኑ ነው። የአፍሪካ ቀንድ ከአካባቢውና ከአፍሪካ ውጪ ላሉ ተጫዋቾች ቀላል የመጫወቻ ሜዳ ሆኖ መቆየቱ ደግሞ ከሁለተኛው ተግዳሮት ጋር ተያይዞ ሊጠቀስ የሚችል ሌላኛው ችግር ነው። ደካማ አስተዳደር፣ የእርስ በርስ ሽኩቻዎችና የውጪ ጣልቃ ገብነት ሲቀያየቱ ለአንድ ቀጠና ለመረጋጋት የሁል ጊዜ ምክንያቶች መሆናቸው ይነገራል። እንዲህ ሲሆን ቀጠናዊ የኢኮኖሚ ገበያን በመገንባት ላይ ያተኮረ አካባቢያዊ ውህደትን ከማቀላጠፍ ይልቅ ጥቅሙን የተሻለ ላለው ገዢ አሳልፎ መሸጥና በዚያ ገዢው ጡንቻ በመወከል የመደራደር ቁመናን ማሳደግን ምርጫው የሚያደርገው መንግስት ይበዛል። በዚህ ረገድ ከቅርብ ጊዜያት ወዲህ በሶማሊያና በኢትዮጵያ መካከል የተፈጠረውን ውጥረት ተከትሎ የሶማሊያ መንግስት የተከተለው ራሱን ለሌሎች መንግስታት ፍላጎት አሳልፎ የመስጠት አካሄድ ሊጠቀስ ይችላል። በተለይም ቱርክ መላውን የሶማሊያ የባህር ጠረፍ በገዛ ኃይሏ እየጠበቀች ኢኮኖሚያዊ ተጠቃሚ እንድትሆን እስከመፈራረም የተደረሰበት ስምምነት ለደገስነው አረፍተ ነገር ልከኛ ማሳያ ነው። እዚህ ጋር ታዲያ ቀደም ብለን የዓለም ሀያላን ቀንዱ ላይ ሊኖራቸው የሚችለውን ፍላጎት ሁሉ ውጤታማ ለማድረግ ወሳኝ የእይታ ማዕቀፋቸው ኢትዮጵያ ከመሆኑ አኳያ
لسوماليا إقزات عندنات مكبر يالا چون قنا إدنات بينا قروب دفرو قنس كهون إثيوبيا كسومالي لاندقاري تفرار رمجو يمقبابي اسم مندت هقوت نو بلو لمن ناقر على بچالا چون ماستو سمي أسفل لقال لما ننيوم لقات نو يتكسنا چون سوس بطنوش مالف قن قلنا رايد اللم بتجمعين إيطاليا فرنسا إن بريطانيا ياندان داشو بق إن يجزا زمنو تشاشو متفاش راشون بيها قراتو متواشو كجزيو دجزي فتناون ديشمبر ليلا مكفي هونال كقطانو هقرات مكاكل سوستو مالتم سودان سوماليا إن دبو سودان الجيغاس كفينا عونم بالتفتو يرسور سطور نتوشي يتداقو سمكات تلاشو باتوا ببروت منغستار درجي تنبونا بافريكا هبرت بركاتي سلام اسكباري اللبت يا عالم كفلم إيهو قطانا مهونو በተጨማሪ ነታይዘው ሊታሰቡ የሚገባቸው ነጥቦች ናቸው። ያም ሆኖ የአካባቢውን ግጭት ለመግራትና ለመፍታት የሚያስችል የትኛውም አይነት መሰረት የረገጠ ሂደት መንደሳት ያለበት የግጭቱን ዋነኛ ምንጮች በማስወገድ ብቻ ሳይሆን አካባቢው ግንኙነቶችን በማሻሻል ጭምር እንደሆነ ምሁራን ይጠቅሳሉ። በዚህ አውድ አሁንም የኢትዮጵያ መንግስት ቢያንስ ከፍያለ አካባቢያዊ ተሰስር ለመፍጠር የሚያስችል ማዕቀፍን ለማበጀት እድል የሚሰጥ ሆኖ ከየትኛውም የአካባቢው መንግስት ይመረጣል። የኢትዮጵያ ልማት በውስጧና በአጉራባቾቿ መካከል ባለ መረጋጋት የሚጠናከር ብቻ ሳይሆን በአካባቢው ያሉ ግጭቶችን ከማባባስ ይልቅ ለመፍታት የሚያስችል ማበረታቻ በማቅረብ ጭምር የሚታገዝ ነው። የዚህ አብይ ማሳያ ሆኖ መታየት ያለበትም ምንም ያህል ያልተሳኩ ቢሆንም እንኳ ከሌሎቹ የአካባቢው ሀገራትና ዓለም አቀፉ ፍራት ጋር በመተባበር በሶማሊያና በደቡብ ሱዳን ስምምነቶች እንዲፈጠሩ ያደረገችው ጥረት ነው። ለጅቡቲና ለኤርትራ ወደቦች አማራጭም ሆነ የምትችለው ሶማሊላንድን እስከ ቅርብ ጊዜ ድረስ በዝግታ አሁን ደግሞ በይፋ የምትደግፈው ኢትዮጵያ ድጋፋን የምታደርገው ግን ይፋዊው ቅና ከነፈጋት የአፍሪካ ህብረት ስምምነት መስመር ባለማፈንገጥ ነበር። ምንም እንኳን አሁን ላይ ነገሮች የተቀየሩ ቢመስሉም ኢትዮጵያ ከጎረቤቷ ኤርትራ ጋር ለ20 አመታት ይዛ የኖረችው ፖሊሲም ያስመራውን መንግስት የኢጣሊያን ዘመን ህንጻዎች ታቀፎ ከመኖር ውጪ ቀድሞ ሲደሰኩር የነበረውን የአፍሪካ ሲንጋፖር የመሆን ህልም መና በማድረግ አቅሟን ያሳየችበት ጭምር ነው። ምንም እንኳን በዚህ መልክ ለሁለት አስርታት የቆየው ግንኙነት ከ2010 ዓ.ም በኋላ ዳግም የታደሰ መስሎ የነበረ ቢሆንም ኢትዮጵያ አሁን ላይ የተከተለችው የሚመስለው አቋም ግን ልክ እንደ ኢህአዴግ መንግስት ወደፊት የሚመጣው የኤርትራ መንግስት ከአዲስ አበባ ጋር ተስማሚ ግንኙነትን ሊመርጥ ይችላል በሚል ተስፋ የሚታይ ጣልቃ ገብነት ከማድረግ በመቆጠብ የሚሆነውን መጠበቅ የሚል ፖሊሲ ይመስላል። አሁንም ቢሆን የቀንዱ መረጋጋት ዋና ማረፊያ ኢትዮጵያ ናት። ከፍተኛ ውስጣዊ የኃይል አለመመጣጠኖች ያሉበት አካባቢ ሊያቀርብ የሚችለው ብቸኛ ነገር የሁሉን ጠቅላይ አረጋጊነት ነው። ይህ ደግሞ ቢያንስ የኢትዮጵያን ውስጣዊ መረጋጋትንና ጎረቤቶቿን የመጫንን እድል ሳይሆን ሰፊ አካባቢያዊ እቅድ የማዋቀር አቅምን ጭምር ይፈልጋል። እነዚህ እስከሆኑ ድረስ ደግሞ በዳርቻዎቹ ሀገራት ያለ የቀጠላ ለመረጋጋት የሚያመጣቸውን ችግሮች አንዱን ካንዱ ለይቶ ለመግራት ያስችላል። በእርግጥ በጣም አስገራሚው ነገር ከቅርብ አመታት ድረስ የኢትዮጵያ የልማት ጉዞ ችግር ባለባቸው ሶስቱ ጎረቤቶቿ ማለትም በኤርትራ፣ ሶማሊያና ደቡብ ሱዳን ምክንያት ያን ያህል አለመጉዳቱ ነው። ያም ሆኖ የኢትዮጵያ መንግስት ያካባቢው ህደት እቅዶች የበለጠ የሚያርፉት በህዳሴው ግድብ ላይ ሲሆን የግድቡ ጅማሮ ለሀገሪቷ ብቻ ሳይሆን ለጎረቤቶቿ በተለይም ለሁለቱ ሱዳኖች በቂ ኤሌክትሪክ ምንጭ በማቅረብ የቀንዱን መሰረታዊ ተግዳሮቶች በማለዘብ ረገድ ሚና እንደሚኖረው ይታመናል። ባለፉት 40 አመታት ውስጥ አምስት አበይት ጦርነቶች በዚህ አካባቢ ሀገራት መካከል ተካሂደዋል። ሁሉም ሀገራት ደግሞ አንዳቸው በሌላቸው ጦርነቶች ውስጥ ተሳትፈዋል። ለዚህም ነው በአፍሪካ ቀንድ አንድ ሀገር ራሷን ማስተዳደር አቅቷት የቀውስ አውድማ ሆነች ማለት በመላው ቀጠናው ሀገራት የግጭት ጥይት ተተኮሰ እንደማለት ነው ሲሉ ብዙዎች የሁኔታውን አስቸጋሪ ባህሪ የሚገልጹት። እንደ አሌክሳንደር ሮንዶስ ያሉ የቀድሞ የአውሮፓ ህብረት በአፍሪካ ቀንድ ልዩ ተወካይ ግን እንዲህ ያለው የቀንዱ ሀገራት አዙሪት ያከተም ዘንድ መተግበር ያለባቸው ሶስት ቁልፍ ጉዳዮች አሉ ይላሉ። እነዚህም ብዝሃነትን የሚያከብር አስተታፊ የፖለቲካ ስርዓት መፍጠር፣ በኢኮኖሚ ማበረታቻና በጸጥታው ትብብር ላይ የተመሰረተ እውነተኛ ቀጠናዊ ውህደት ማምጣትና የውጭ ጣልቃ ገብነት ፈተናን በጋራ መቆጣጠር የሚሉ ናቸው። ቀጠናው በማይታመን ሁኔታ ደህንነቱ ያልተጠበቀ፣ በዚህም ሳቢያ ለዓለም አቀፍ ጥቅመኞች ወይም ኦፖርቹኒስቶችና ምዕራባውያን አማካሪዎች ጣልቃ ገብነት ክፍት ነው የሚለው የተመቻመቸ ድምዳሜ ስህተት ነው የሚሉት አሌክሳንደር ሮንዶስ
ኢጋድ የቱንም ያህል መጓዝ የነበረበትን ያህል ርቀት ባይጓዝም ባለፉት 10 ታት ለአፍሪካ ቀንድ ፖለቲካና ዲፕሎማሲ ራስ በቀነት የቻለውን ሚና መጫወቱን ይጠቅሳሉ። በተለይም ኢትዮጵያን ከአውሮፓውያኑ 1991 ጀምሮ ኢጋድን እንደማዕቀፍ ተጠቅሞ ቀጠናዊ ትብብርን ለመፍጠር ከመደረገው ጥረት በስተጀርባ ዋነኛ አንቀሳቃሽ ኃይል አድርገው የሚያነሱት ጸሐፊው በደቡብ ሱዳን የሰላም ስምምነትና በሶማሊያ መረጋጋት ጉዳይ ኢጋድ የነበረው ተሳትፎ ጉልህ መሆኑንም ያስረዳሉ። ያም ሆኖ ኢጋድ አሁን የሚያደርገውን ጥረት በጸጥታና በእድገት ዙሪያ ጭምር አቅሙን አጎልብቶ ለማከናወን ትብብር በመፍጠር ረገድ ከመቼውም ጊዜ በላይ ከባድ ፈተና ተደቅኖበታል በማለት ስጋታቸውን ያጋራሉ። ስትራቴጂያዊ በሆነ መልኩ ኤርትራን፣ ጅቡቲን፣ ሶማሊላንድንና ሶማሊያን ያካተተው ከቀይ ባህር እስከ ህንድ ውቅያኖስ የተዘረጋው የባህር ዳርቻ ደህንነቱ የተጠበቀ መሆን በባህሩ ላይ ያለውን የንግድ ደህንነት ያረጋግጣል። ሆኖም ከነኚህ ሁሉ ከተከስናቸው ሀገራት በቆዳ ስፋት፣ በሰው ኃይል፣ በመልማት አቅምና ባላት የገበያ ድርሻ እምብርት የሆነችው ኢትዮጵያ ከሶማሊያም ይሁን ከኤርትራ ጋር ያደሩና አሁናዊ ችግሮችን ፈታ የባህሩ አካል መሆን እስካልቻለች ድረስ ቀጠናው አሁንም ስትራቴጂያዊ ልምሾ ወይም ስትራቴጂክ ፓራላይዝ ነግሶበት ከመቆየት አያመልጥም። ከዚህ ውጪ ያለ ትብብርን ያላማከለ አካሄድ ግን ግጭትን በችርቻሮ ከመፍታትና አንዱ ባንዱ ኢኮኖሚያዊና ፖለቲካዊ ጣልቃ ገብነቶችን እንዲፋፋሙ በማድረግ ልክ በሶሪያ፣ በኢራቅና በሊቢያ ያሉት ቀውሶች በዚህኛውም ስትራቴጂያዊ ቀጠና እንዲከሰቱ ምክንያት ሊሆን ይችላል ብለው የሚሰጉ ጸሐፍ አያሌ ናቸው። ሰላም ለቀንዱ፣ ሰላም ለዓለማችን።